አክብራችሁን በማዕከላችን ስለተገኛችሁ እጅግ በጣም እናመሰግናለን። እኔ ሜሪ ንጉሴ ይባላለሁ። በአዲስ ሆል የኪነ ህንፃና የከተማ ማዕከል ውስጥ ጊዜያዊ የማዕከሉ ዳይሬክተር ወይም ኦርጋናይዘር ነኝ። ዛሬ በምን አለሽ አዲስ ላይ ያገናኘን አዲሱ ምክንያት ይህ አዲስ ሆል የተሰኘ የኪነ ህንፃና የከተማ ማዕከልን መከፈት ምክንያት በማድረግ ነው። ይህንን ማዕከል በአዲስ አበባ ከተማ አስተዳደር ሀሳብ አመንጭነት ከተማ ውስጥ ያሉትን የሜጋ ፕሮጀክቶች ኮንትራክተሮች እንዲተባበሩን በማድረግ ነው። ይሄን ማዕከል ሁለት ሳምንት ይሄን ማዕከል ማለት በፊት የነበረ ስፍራ ነው፣ ግን አጽድተን ፓርኪንግ እንዲኖረው ተደርጎ በዚህ አሁን በምናየው መልኩ ባሉን ሜጋ ፕሮጀክቶች እዚህ ላይ ባሉት የሜጋ ፕሮጀክቶች ኮንትራክተሮች ያው ሀሳቡን ነግሬያለሁ። የአዲስ አበባ ከተማ አስተዳደር ሀሳብ ነው። ከነሱ ጋር በመተባበር ነው ይሄንን ማዕከል የከፈት ነው ማለት ነው። ማዕከል ዋነኛ እና ሜን ፐርፐዝ ብለን እኛ በመጀመሪያ እንትን ያለበት ሪዝኑ ራሱ ምክንያቱ ይሄ ማዕከል የተከፈተበት ምክንያት ህብረተሰቡ፣ የከተማው ነዋሪ፣ በተለይ የአዲስ አበባ ከተማ ነዋሪ፣ ከተማ ውስጥ በጣም ብዙ ሜጋ ፕሮጀክቶች፣ ግዙፍ ፕሮጀክቶች በግንባታ ላይ ናቸው። ስለ እነሱ ግንዛቤ የሚያገኘው ወይ ከሶሻል ሚዲያ ነው ወይ ፍሮም ሰምዌር ብቻ ነው የሚገኘው እና ያንን ጋፕ ለማጥበብ ህብረተሰቡ ቀጥታ ተሳታፊነት እንዲኖረው ቀጥታ ግንዛቤ እንዲኖረው ብሎም ሀሳብ ክቡር ከንቲባው በተደጋጋሚ ሲሉ ይደመጣሉ። ከተማ ሀሳብ ነው ይላሉ እና ያ ሀሳብ ሰዎች ሀሳባቸውን ይዘው መጥተው እዚህ ማዕከል ላይ ባለሙያ፣ አሁን ለምሳሌ እዚህ ፕሮጀክቶቹ ላይ ያለ ባለሙያ ያልታየውን፣ እንዲሁም ከተማ ማስተዳደሩም ሊሆን ይችላል ያልታየውን አዲስ ሀሳብ መጥተው ሼር እንዲያደርጉ ነው፣ እዚህ ሀሳባቸውን እንዲያሰፍሩ ነው። የተለያዩ መዝገቦች አሉን እዚህ ከመጎብኘትም ባለፈ ግንዛቤ ከማግኘትም ባለፈ ያላቸውን ሀሳብ መጥተው እዚህ ሼር እንዲያደርጉ እንዲያሰፍሩ። ገንቢም ብቻ ላይሆን ይችላል፣ ትችትም ሊሆን ይችላል። ብቻ ይሄን ከተማ ለማሳደግ እኛ ማለት እየሰራን ካለነው ነገር ጋር ይጠቅማል የሚሉትን ሀሳብ መጥተው እዚህ ሼር እንዲያደርጉ፣ ይሄ ዳይሬክት ኢንቮልቭመንት እንዲያደርግ ነው ህብረተሰቡ ተፈልጎ የተከፈተው ማለት ነው። አሁን ለምሳሌ ይሄ አውደ ርዕይ አንድ ጊዜ ታይቶ ኦር ደግሞ አሁን የምታያቸውን ፒክቸሮች ብቻ አይተ ይሄ እየተሰራ ነው ተብሎ የሚታለፍ አይደለም። በየጊዜው ፕሮግረስ ማለት ፕሮግረስ ፖስት ይደረጋል፣ ይለጠፋል። ፕሮጀክቶቹ የደረሱበትን ደረጃ በተያዘላቸው የጊዜ ሰሌዳ እየተሰሩ እንደሆነ ኢቨን ዲሌያንስ እንኳን ቢኖር ያንን እዚህ ክሊርሊ በግልጽ የምናሳይበት በዚህ በዚህ ምክንያት ይሄ ፕሮጀክት እንዲሆኖብናል፣ እንደዚህ አይነት ግልጽነት ለመፍጠር። ከዛ በዘለለ ደግሞ ስለ ኪነ ህንፃና ስለ ግንባታ ብቻ አይደለም፣ አርባኒዝም ወይም ከተማ፣ ስለ ከተማ ማለት የሰዎች የአኗኗር ዘይቤን እንዴት አድርገን ነው ከተማ ውስጥ የአኗኗር ዘይቤያችንን፣ አሁን ለምሳሌ የምግብ ፍላጎታችንን ሊሆን ይችላል አርባኒዝም፣ እሱን ለማሳየት ከጓሮ የሆነ ጋርደን ነገር ሰርተናል፣ አረንጓዴ ግሪን ኤሪያ ነገር ሰርተናል። እዛ ላይ ምንድነው ለማሳየት የፈለግነው ይሄ የተለመደ የአበቦችን ውበት አበባ ተክለን ሳይሆን ይሄ ጋርደን ምግብ፣ አሁን ለምሳሌ ሰላጣ ተሞክሯል። እዛ ላይ ምንድነው ያደረግነው ሰዎች እንዴት ነው ከተማ ውስጥ ሲኖሩ የሆነ ነገር ተክለው አሁን ለምሳሌ ሰላጣ እንደነገርኩ ሊሆን ይችላል መመገብ የሚችሉት። ብዙ ጊዜ ያው የከተማ ላይፍ ላይ ሰፊ ግቢ የለንም ብዙ አብዛኞቻችን ማለት ነው። እና ባለን ኤሪያ ላይ
እንዴት አድርገን ነው አርባኒዝም የሚባለውን ኮንሰፕት ወደ ላይፋችን እናስገባው የሚለውንም ለማሳየት ሞክረናል። ትንሽ ኤሪያ ላይ በትንሽ ቦታ ላይ ብዙ ነገር መስራት እንደምንችል ማድረግ እንደምንችል ለማሳየት ሞክረናል። ያ ብቻ አይደለም፣ እዚህ ሲመጣ ወጣቶች ይመጣሉ፣ ትልልቅ ሰዎች ይመጣሉና ብዙ ጊዜ የመዝናኛ ስፍራዎቻችን ላይ የተለመደው ያው መዝናኛ ቦታ ላይ ትሄዳለህ ኦር የሚበላ ወይም የሚጠጣ ነገር ታዛለህ፣ ታወራለህ፣ ትሄዳለህ ነው። እዚህ ግን ስትመጣ ቶሞካ አለ እንዳየኸው። እዚህ ፍሪ የኢንተርኔት አገልግሎት ዋይፋይ እንዲኖር አድርገናል ከቴሌኮሙኒኬሽን ጋር በመተባበር እና ሰዎች እዚህ መጥተው ይሄን ብቻ እንዲያዩት አይደለም ማለት ግዴታችሁ ነው ኑ እዩት አይነት ስሜት የለውም። እዚህ መጥተህ እየተዝናና ስራ እየሰራ ሊሆን ይችላል የራስህን ስራ እዚህ መጥተህ ፕሮጀክቶቹ ያሉበትን ደረጃ ማለት ግንዛቤ ወስደህ እንዲሁም ሀሳብህን አስፍረህ የራስህንም ስራ እንደነገርኩ ኢንተርኔት አለ ብያለሁ። ቶሞካ ሻይ ቡና እያልክ ማለት መልካም ነገርን እየተዝናና እንድታገኝ የተደረገ ይሄ ምንድነው መነሻ ሀሳቡ ነው እንጂ ይሄን ማዕከል ያሰብነው በከተማ ውስጥ ያሉትን ሜጋ ፕሮጀክቶች ብቻ እናሳይበታለን እዛ ላይ ያለውን ነገር ብቻ ሳይሆን እንደ መነሻ እነሱ ስለነበሩ አሁን ላይ ትንሽ ከህብረተሰቡ ጋር የነበረው ክፍተት በእነሱ ረገድ ያለውን ነው አሁን እኛ ማለት እንደ ባለሙያ የታየን እና ይሄ መነሻ ሀሳብ ነው። ከዛም በዘለለ ብዙ ሀሳቦች አሁን አሳና ኦርጋናይዜሽን ከተደራጀ በኋላ በደንብ የተለያዩ ሀሳቦች የሚፈልቁበት እንዲሁም ወደፊት ከተማው ላይ ይደረጋሉ ተብለው የሚታቀዱትን እቅዶች እዚህ በባለሙያዎች በሚመለከታቸው አካላት በጠቅላላ ማለት ነው ውይይት ይደረግባቸዋል፣ ትችት ይነሳባቸዋል። ብሎም አላስፈላጊ እንኳን የሆነ ስራ እዚህ ላይ ቀርቦ ቢገኝ ባለሙያዎች እስካመኑበት ድረስ የሚመለከታቸው አካላቶች ተስማምተው ውሳኔ ላይ እስከደረሱበት ድረስ ሊሰረዝም ሊቀጥልም ይችላል ማለት ነው። ሁሉም ህብረተሰቡን ጨምሮ ሁሉም ባለድርሻ አካላት ከተማ ውስጥ ይመለከታቸዋል። ይሄ አሁን የምነግረው የከተማ አስተዳደሩ እዚህ ቦታ ላይ ያለውን ሀሳብ ነው። አሁን ምን ላይ ነው ያለው? እኛ መጀመሪያ እዛ እንትኑ ላይ እንዳየኸው ፖስተሩ ላይ ለሁለት ወር አውደር ብዙ ጊዜ የተለመደው የጊዜ ገደብ አለው። ግን ምን አይነት ሀሳብ መጣ ከላይ ማለት ነው። እኛ ያሰብነው ለሆነ ጊዜ ያሉትን ፕሮጀክቶች አሳይተን ሀሳብም ተቀብለን ምናምን ነበር። ይሄ ማዕከል ዘርፈ ብዙ ጥቅም ይኖረዋል በሚል እሳቤ የአዲስ አበባ ከተማ አስተዳደር እንደ አንድ ማዕከል ሊያቋቁመው እንትን ላይ ነው፣ ፕሮሰስ ላይ ነው እና የጊዜ ገደብ አይኖረውም። እንደነገርኩ በደንብ ከተዋቀረ እና ዌል ኦርጋናይዝድ ሆኖ ትክክለኛ ማዕከል ከሆነ በኋላ አሁን ያለው መነሻ ሀሳብ እንዳለ ሆኖ በተጨማሪም ግን ያው እነሱ ይጠቅማል፣ ይህን ከተማ ያሳድጋል፣ ወደፊት ያራምዳል የሚሉትን ሀሳብ ያቀርቡልንና ቅድም እንደነገርኩ ብዙ ችግሮች የሚፈቱበት ብዙ ውይይቶች የሚካሄዱበት ማዕከል ይሆናል ማለት ነው። በተጨማሪም ደግሞ ይሄም ማዕከል እንደ ማዕከል ይዘን የምንንቀሳቀሰው እንደነገርኩ በአዲስ አበባ ከተማ መስተዳደር ስር ይሁን እንጂ የተለያዩ አርክቴክቶች፣ አርባን ፕላነርስ እንዲሁም ኢንጂነሮች መሀንዲሶች አሉበት። እነሱ ብቻም ሳይሆኑ የተለያዩ አይነት ኢንስቲትዩሽኖች አሉ፣ አሶሴሽኖች አሉ ከተማችን ውስጥ እንዲሁም የማህበረሰብ ክፍሎች ሁሉም ማለት እዚህ ውስጥ ያሉትን ሜጋ ፕሮጀክቶች ውስጥ ህዝብ በባለቤትነት መጠቀስ የሚችል ነገር ነው። ባለሙያዎች ደግሞ እንደየስራቸው ኮንትራክተሮች አሉ፣ ኮንሰልታንቶቻችን ውስጥ አርክቴክቶች አሉ፣ ኢንጂነሮች አሉ፣ አርባን ፕላነርስ አሉ። ስለዚህ እነሱን ሁላ ያማከለ ሆኖ ነው የሚቀጥለው። በቀጣይ ይህ ማዕከል አሁን ከነገርኳችሁ ጥቅም ባሻገር በቀጣይ በደንብ ከተቋቋመና በደንብ ራሱን የቻለ ማዕከል ከሆነ በኋላ ቅድም ከገለጽናቸው ጉዳዮች በዘለለ ከሜጋ ፕሮጀክቶቻችን ማለት እዚህ ከተማ ውስጥ እየተሰራ ያለው ሜጋ ፕሮጀክቶችን ያማከለ ነገር ብቻ ስላልሆነ እኛ ሪሰንትሊ እሱን ነው የምንሰራው፣ ወደፊትም እሱን ነው የምናስቀጥለው እንደ ባለሙያ ማለት ነው።
ግን ሌሎች ማለት ከኛ ከሜጋ ፕሮጀክት ውጪ ያሉትን ክንውኖች እዚ ከተማ ላይ እየተደረጉ ያሉትን ደግሞ በሌሎች ባለሙያዎች ሰፋ ባለመልኩ የተለያዩ ችግሮች የሚጤኑበት የተለያዩ ነገሮች የሚዳሰሱበት ምክረ ሐሳቦች የሚነሱበት ውይይቶች የሚካሄዱበት የሚሆን ይሆናል። እንደመነሻ ግን ያው በእኛ ሜጋ ፕሮጀክቶችን ከተማ ውስጥ እየተከናወኑ ያሉትን ግዙፍ ፕሮጀክቶች ላይ ግንዛቤ ማስፈጠሩ ላይ ነው አሁን ላይ ፎከስ እያደረግን ያለ ነው እና ሀሳብ መቀበል ለማህበረሰቡ ማስተላለፍ የምፈልገው ነገር ቢኖር ይሄ ማዕከል ማለት እንደ አንድ ስለ ሲ ከተማ ያገባኛል ወይ ይመለከተኛል ለሚል ሰው በጣም ማለት ጥሩ እድል ነው። በጣም ጥሩ እድል ነው ማለት ራስን እንደ ማህበረሰብም እንደ ነዋሪም አርገስታይ በጣም መልካም እድል ነው እና መተን ምን እየተከናወነ እንደሆነ ፕሮጀክቶቹ ምን ላይ ኢቭን ያላቸውን ፕሮግረስ ብናይ ለጓደኞቻችን ለቤተሰቦቻችን ያመጣን በዚህ ማዕከል ብናሳውቅ እዚህ ያሉ ባለሙያዎች አሉን የጥያቄ መጠየቅ ይቻላል። ሐሳብም በተለይ ሐሳባቸው በጣም ስለሚፈልግ ሐሳባቸውን ቢነግሩን ቢያሳውቁን ምክንያቱም እነዚህ ሐሳቦች እኛ ጋር የሚቀሩ እዚህ ያለ ባለሙያ ጋር የሚቀሩ ሳይሆኑ ወደ ላይ ለከተማ መስተዳደሩ የሚቀርቡ ሐሳቦች ስለሆኑ ማለት የተሻሉ ሆነው የተገኙ ሐሳቦች ስራም ስለሚሰራባቸው ጠቃሚ ናቸው በጣም። ስለዚህ በዚህ መልኩ ተሳትፎ ብናደርግ ሁላችንም ይሄ ይጠቅማል እንዲህ ብናደርግ ብንባባል መልካም ነው። ሁላችንም ጓደኞቻችንን እንደነገርኩ ነው ለወጣቶችም ቦታው ዛትማች የሚያስደብር አይደለም የፈለግነውን ስራ አሳይመንት ሊሆን ይችላል ምንም ነገር እየሰራን እዚህ መተን አይተን መሄድ እንችላለን። ብዙ ሰዓት የሚፈጁም አይደሉም ምክንያቱም ካሉን ሜጋ ፕሮጀክቶች ውስጥ የተወሰኑትን መርጠን ነው እዚህ ላይ ለይታ ያቀረብነው ማለት ነው። ስለዚህ ብዙ ማሰልቺ ምንም አይደሉም መተን ኢቭን ግሪን አሁን ለምሳሌ የነገርኩን እዛ ኋላ የሰራነውን ግሪን ኤሪያ እየተገበሩ ያሉ እንትኖች አሉ የማህበረሰባችን ክፍሎች አሉ እየደወሉ እየነገሩኝ ይሄን እንዴት እናርገው ያሉ ያንን ነገር የሰራው ከሰሩት ልጆች ጋር ያገናኘዋቸው በተግባር ላይ ያዋሉት ነው እና ያ ነው የሚፈልገው በቃ ማለት አይተን መሄድ ሳይሆን በተለይ እዛ ጋር የተሰራውን ያለውን ነገር መተግበር ያስፈልጋል። ለቤት ገብተን ብንሞክረው በጣም ጠቃሚ ነው እና ሪል ሄደው የተገበሩ ሰዎች አሉ በቀጣይ እናቀርባለን እሱንም እዚው አውደሬ ላይ ማለት በአርአያነት እናሳየዋለን how much እየሰራ እንደሆነ ማለት ነው። ይሄንን ማስተላለፍ ምፈልጋው ይሄ ነገር በጣም ጥቅሙ እንደ ሀገር ነው ለአዲስ አበባ ከተማ ይጀመር እንጂ ጥቅሙ በጣም ማለት ስፔሻሊ የህዝብን የነዋሪን ኢንቮልቭመንት በጣም የሚያሳይ ነው። ስለዚህ ሌሎች ክልሎችም ከተማቸው ውስጥ እየተከናወነ ያለው እየተደረገ ያለው የተለያየ አይነት መሰረተ ልማቶች ላይክ እንደዚህ ይሄ በግንባታው ዘርፍም ሊሆን ይችላል ሌላም እንደዚህ አይነት ማዕከሎችን ከፍተው ለህብረተሰቡ ክፍት ቢያደርጉት ጥቅሙ ብዙ ነው ባይነኝ እንደ ዜጋ ማለት ነው። ዛሬ በመናለሽ አዲስ ላይ የነበረን ጉዳይ ይሄ ነበር። በሌላ ጊዜ በሌላ ጉዳይ እስክንገናኝ ድረስ ሰላም ቆዩ።